50 years አልሰራም አሁን የሚያስፈልገን ሪፎርም ነው ሰው ጭንቅላት መቀየር ይቅር ማለት ወደፊት መሄድ ትንሽ ዞር ስትጠረቁ አስተብር ካለ አስተሽቁትም ይገዛው የሚያስቡ ሪቮሉሽን ብቻ አስተውሉ ስለዚህ ምን አይነት ፍርሃት بنፈጥር ነው ችግርን ቻይ ትውልድ ለማውጣ የምንችለው አመሰግናለሁ ማራማዊት ለነሳሹ ጥያቄ ተመረው የሚያስተዳድሩ ሰዎች ቦታ አላገኙም የሚለው በመረጃ ደረጃ ትክክል ነው ግን መመር የለም በጎል የተመረቀ ሰው የለም ተማሪ የለም ካል ያንቺ ዲፓርትመንት ብቻ ደግሞ መሪ የለም ማለት ነው ብቻው ሊሆን አይችልም በጎል ሲባል ስቲፈተኑ የለም ከተባለ እናንተ ተፈጠራችሁበት የትምህርት ፍርሃት አብዛኛዎቻችሁ መልሳችሁ ዜሮ ካላችሁ በኋላ የተማረ ሰው ስራ አላገኘም ካላችሁ እኔ መልሰው ፖለቲካሊ የተማረ የለም እንደ አዲስ እንማርና ከዛን ጠይቅ ይሆናል ማለት አሁን መፍቴው ወረቀት ማንናለው ወረቀት ማን የለውም ሳይሆን ማን የተናገረውን ዴሊቨር ያደርጋል ካላደረገ ደግሞ እንዴት ፍርሃቱ ይተፋዋል የሚል ሲስተም ስትራክቸራሊስ እናስተካክል እዛ ውስጥ እየተቀየረ ይሄዳል ግን በተለይ ወጣቶች ቀጥታ ወጥተው ፖዚሽን መያዝም ባይሆን ማስገባት ያስፈልጋል ጀምረናል ከእናንተም ጋር እንሰራለን የጀመረው ነገር አለ በሱ ብትይጂ ትምህርት ፖሊሲውን ራስን አስልና ያለን አቲቲዩድ ያልሽው በጣም ትክክል ነው የሁሉ ነገር ምንጭ ትምህርት ነው እንጂ ትምህርት በኤክስተርናል በሆነ አንድ አካል ወይም አንድ ፍላጎት እንዳልሽ ሊሆን አይችልም የኛ መድከም ነው ፖለቲካውን የሚያበላሸው ፍትሁን የሚያበላሸው ንግግሩን የሚያበላሸው ያንዱን ሐሳብ በኃይል መግደሉን የሚያበላሸው ትምህርቱ ሲስተካከል ፖለቲካው መልክ ይዛል መምህርም ይሁን ተማሪ የፓርቲ ልሳን የፓርቲ ተወካይ ሳይሆን አይዲያና ምክንያት ላይ የሚንጠለጠል ከሆነ ብቻ ነው ያ ካልሆነ እንደባለፈው አይነት ችግር ስለሚያመጣ የኛን ለማስተካከል እንሞክራለን ሐሳቡን ግን በዚሁ ቢታይ ትልቁ ችግር ኃላፊነት የሚወስድ ሰው የለም ይከስ ብቻ ነው ያለው የትምህርት ጥራት የለም የትምህርት ጥራት የለም ይላል መምህር ራሱ እና ከሳሽ ከሆነ መንፈስ ወጥቶ ኃላፊነት ወስጄ ለስራ የሚለው ጥሩ ነው በትምህርት ቤት ተቋማት ያደግ ተቀሎ የማይወስደውን ሰው አባል አድርጎ የስራ ቀብድ አይሰጥም ካሁን በኋላ እሱ ትክክል አይደለም ሲወጡ የፈለገ ሰው ይገባል ያደግ ያስፈልጋል ትምህርታችን ገደል ገብቷል የሚለው ትንሽ ግነት እንዳይኖረው አትርገሙ እንደሱ ትምህርታችን ያስገኘው ነገር አለ ያሳጣው ደግሞ ብዙ ነገር አለ ያ ያሳጣውን ነገር ነቅሰን ያወጣን እናስተካክል ገደል ከገባ ምን ነገር ያስፈልግም ፖሊሲ ያስፈልግም ገደል ለገባ ነገር ሁላችሁም ጠፍታችሁ አዲስ ነገር መፈጠር አለበት እናንተ ልጅ ለምን እናስተካክል ከሆነ ደግሞ እርሾ አለ ቅሪት አለ ማለት ነው ቅሪት አለ ግን እየጠፋ ስለሆነ ወደዛ ስለሚያመራ ቶሎ እንንቃ እናስተካክል ካላችሁ ጥሩ ነው እናንተ ግን ሞቷል ገደል ገብቷል የለም ይያላችሁ ታለም እናስተካክላለን ገደል የገባ ነገር አብዛኛው ጥያቄዎቻችሁ በሮድ ማፕ ምላሽ ያገኛሉ ሁለቴ አይቻለሁ ራሴ ተወያይተንበታል ከነሱ ጋር ይቀርባል ሁላችሁም አይታችሁ በሰል ያለ ነገር እናወጣለን ዝም ብሎ እንደው ሁሉም ቀበሌም ወረዳውም ጠቅላይ ሚኒስትሩ አንዴ ከያዘ የማይለቅበት ሲሆን በሽታ ነው እዚህ ሀገር ያለው ደግሞ በነገራችን ላይ የበቁ ሰዎች እንደዛ አይደሉም ሾልኮ የገቡ ናቸው አንቆ የሚቀሩት እንጂ ከወረድኩ አስተምራለሁ የሚል ሰው ለምን እንደዚህ ያደርጋል እና ከዶክተር ጥላዬ የሚጠብቀው አንዱ ዩኒቨርሲቲ ማስተማር ብቻ ሳይሆን ዲፓርትመንትም በታይም መወሰን አለበት ለማገልገል ብቻ መሆን አለበት አይሆንዋል ሳይሆን ማየት ማለት ታስፈልጋላችሁ እናንተ ማወቅ አለባችሁ መገሰጽ ያለበት ገሰጻችሁ ማስተካከል ያለበትን ለማስተካከል እንድትችሉ መረጃ ያስፈልጋችኋል እርግጠኛ ነኝ አሁን እዚህ የመጣችሁትን ስማችሁን ወስደን እንበወዝ ብንል መቼም ይሻትሉም ለመናገር ነው እንጂ ለመሆን ስላልምንጠይቁት ማለት ነው ለመጠየቅ ነው እንጂ በዛ ጥያቄ ለመሆን አይደለም የሆነ ሆኖ ፕሮፌሰሮች ዩኒቨርሲቲ ፕሬዝዳንቶች የሰፈር ልጅ የምትሰበስቡ እና የጠቀማችሁ ይመስላችሁ እንኳን ህዝቡ የእናንተ ስታፍ እየታዘባችሁ ነው ከተዝብት ማትሻገሩ የምታመጡት ደግሞ እናንተ ስላላችሁ የማይጥር የማይተጋ ለምን ይሰራል አንተ አላህ አዛ ጫረታ ላይ ኮሚቴ ምናምን ነው ይሄ ነገር አደገኛ ነገር ነው ይሄ ነገር እየገደለው ነው ይሄ ነገር እየገደለው ነው ይሄ ነገር እንዳይገል የሚያደርገው ደግሞ ማሱና
ጥላይ ናቸው ምን በማድረግ ዩኒቨርሲቲ ፕሬዝዳንት በውዝ ሲበውዝ ካልሄደ አውርደው ዘቋሚ ቋሚ አንድ ቦታ ላይ ሆኖ ዘመዱን ይሰበስበው እሱ ስታነሳ አውራው ሲነሳ ነው ይበተናል ሀቢብ ያነሳው የታሪክ መዛነፍ ምናምን ያልተዛነፈ ነገር የለም ኢትዮጵያ ውስጥ ታሪክ ብቻ ሳይሆን ያልተዛነፈ ነገር የለም ብዙ ነገር ለምሳሌ ትክክለኛ ስራ ይፈልጋል እሱ በየቦታው የሚነሱ ግጭቶች እኛ መምህራን ተጠቂ ነን አንድ ጓደኛዬ ቤተሰቡ ተጎድቶበት ረበሸ የሚል ሐሳብ አንስተሃል የቀበይ ነው ሐሳብ አንሺ መምህራን እንደዛ አይደሉም መምህራን የግጭቶች ሁሉ ሶርስ ናቸው ውጤት ተጠቂ አይደሉም ሶርስ ናቸው እነሱ የዘሩት ዘረኝነት እነሱ የዘሩት ቤተሰባዊነት በቅጥር በመናምን ያረቀደም ያነሳኩት ማለት ነው እሱ ነው መልሶ ግጭት ያመጣ ያለው ቅርንጫፉ ላይ ሳይሆን ስትራክቸራል ቦም ችግር ለማጥቆር አለብን ስንቶቻችሁ ነው ኢትዮጵያ አይነት እየሰበካችሁት ስንቶቻችሁ ነው ግሬድ ስታዩ ስም ያያያችሁ የሰፈር ልጅ ነው ያለች ሰጣችሁት ከሱ ስንወጣ ችግሩ ይነሳል በዩኒቨርሲቲ አካባቢ ያሉ አደንዛዥ እጾች በሚመለከት የነሳሽው ሐሳብ ግን ማነው ተዋጊ እናንተ መሆን አለባችሁ እናንተ አሁን አንቺ ዲላን ያለሽው አይደል 40 ምንጭ ነው ያለሽው 40 ምንጭ ውስጥ አንቺና ጓደኞችሽ ኢንፍሉዌንሻል እንዳትሆኑ ያደረጋችሁ ነገር ከዩኒቨርሲቲ ግቢስ ለማትወጡ ነው እንጂ ኤሌመንተሪ ብታስተምሪና በወር አንድ ቀን ዊኬንድ ልክ እንደሱ ልጅ ያ ህፃን ቤቱ ሲገባ አምሳላዬን አስተማረችኝ ቢል ቤታቸው ሳትጂ እናትና አባትን ወረሽ ማለት ነው ሃይ ስኩል አንድ ቀን ብታስተምሪ በዛ ፕሮሰስ ግራጁዋል ነው እኛ ኢንፍሉዌንሻል ሆነን ይሄ ዘጋ ይሄ ከፈት ስንል እሱ ካለ እሷ ካለች የሚባለው መምህር ዘውን አይደለም መምህር ስለሆን ኢንፍሉዌንሻል መሆን አንችልም ኢንፍሉዌንስ ፕሮሰስ ነው መተማመን ይፈልጋል ትንሽ ዋጋ ከከፈላችሁ 40 ምንጭ ካንቺና ከመምህራኑ ሐሳብ ውጪ ዲላ ከናንተ ውጪ መሆን አይችልም እዛ ያለው አስተዳዳሪ እናንተን አያክልም እንደላችሁ ትቆኑ ሐሳቡን በእውቀትም አያክልም እሱን ትታችሁ የሚያምረውን አዳራሽ ትታችሁ ኢንፎርማል ማስተማር ከጀመራችሁ ህዝቡን ስለምትወስዱ ከህዝብ ጋር ሆናችሁ መቀየር ትችላላችሁ ያንን ጉዳይ በዛ አፕሮች ካልሄን በስተቀር እንድማገኝ የ730ው በተለይ 40ው እንደዚህ ሆነ ያልከው በ ወርማፑ የታየ ስለሆነ እዛው ብናየው ይሻላል ተጨማሪ ቋንቋ ቀደም አንስቻለሁ ስነዜጋ ላይ ኑሮ ይሁን ያልከው ወንድሜ ተጨማሪ ነገር ያስፈልገዋል አቲቲዩድ በጣም ኢምፖርታንት ነው እንዲያውም ለንሰራ የሚገባና የሚያስፈልገው ሞር ግብረገብነት ላይ ቢሆን ኮንስቲቱሽን ያለው ከበረጅ ጥሩ ነው ሌላውን ጨምረን አንተ እንዳልከው ሞራሉን ጨምረን በንሰራ የሚታሰብ ጥሩ ነው ካንተ መቃወም አንድ ነገር ብቻ ነው ለውጡ ስርነቀል መሆን አለበት ብላ ስንት ስርነቀላለን እዚህ ሀገር ውስጥ ስርነቀል ማለት እኮ የመደብ ትግል ማለት ነው ኃይለ ሥላሴን ደፍጥጬ ገድዬ ቢሮሳቸው ላይ ካልሰራው መንግስት አልሆንም ማለት ነው መንግስቱ እንደምንም ብዬ አባረር ከዚህ ሀገር ካላወጣው መንግስት አልሆንም ማለት ነው ስርነቀል እኮ እሱ ነው አንዱን ደፍጣ አሸንፈ ተረኛ አሸናፊ መሆን ኖት ዘላቂ አሸናፊ ሞከር ነው ፎር ዘ ላስት 40 50 ይርስ አልሰራም አሁን የሚያስፈልገን ሪፎርም ነው ሰው ጭንቅላት መቀየር ይቅር ማለት ወደፊት መሄድ ትንሽ ዞር ስታረጋው አስተብር ካለ 10 ሺህ ቁጥር ይገዛው የሚያስቡ ሪቮሉሽን ብቻ ስለሆነ የመማር ፍላጎት የለም ስራ ስለሌለ የሚለው ግን በጣም ደካማ ሐሳብ ነው በኋላ ማንሰው አንስቶታል እኔ የምፈልገው የተማረ ዋርድያ መሆን ነው ዋርድያ ለመሆን ትምህርት አያስፈልግም ሳይሆን የተማረ ዋርድያ መሆን ነው የምፈልገው ግን ዋርድያ መኖር የሚችል ቤዚክ ኒድሱን መመለስ የሚችል መሆን አለበት እንጂ መማር የለብኝም የሚለው በኮብልስቶን ምናምን ተብሏል ይሄን ማላቆ ታሪክ ሆኖ ሳይሆን ጥሩ አባባል አይደለም መማር ያስፈልጋል ገበሬ ለመሆን መማር ያስፈልጋል መምህር ለመሆን ያስፈልጋል ፖለቲከኛ ለመሆን ያስፈልጋል መማር ሪዘንስ ለሆነ ምክንያቱም የተማረ ዋርድያ ዘበኛ ኢኖቬተር ነው እኔ ማየት የምችለው ከዛ ጥግ ስለሆነ ለምንድነው ካሜራ ማልሰራው ይላል
ለምን ሰርቪላንስ ካሜራ ለጥፈም ይላል ስራውን ስለሚያቀ ኦብዘርቨር ስለሆነ ስራ እንፍጠርላቸው አንኤምፕሎይመንት ያደገ ነው ስትራክቸራል ኢኮኖሚክ ፕሮብለም ነው ተከክል ነው አንኤምፕሎይመንት ያደገ ስለሆነ መማር የለብንም ግን የሐሳብ ፋላሲ ነው ተከክል አይደለም አንኤምፕሎይመንት የሚፈታው በትምህርት ስለሆነ ማለት ስራ እስከሚገኝ አልማርም ብሎ ጀነሬሽን ከቆመ ስራ ሲመጣ በምን ይመራል እንማራለን ቻሌንጅ ገጥመናል ኦብዘርቭ እናደርጋለን አናላይዝ እናደርጋለን መፍትሄ እናስቀምጣለን ጊዜ ይወስዳል ያደክማል አዎ ኢዚ ነገር የለም መምህር ማያከብር አገር አገር መሆን አይችልም ፍትህም የለም ዲሞክራሲም የለም ፓርላማም የለም ጠቅላይ ሚኒስተርም የለም ሁሉም የመምህራን ውጤት ስለሆነ መከበር አለባቸው ይለው ሐሳብ ትክክል ነው የመምህራን መመለስ ላይ ነሳው እና ሙጣ አለባቸው ያልከው የሚወጣው የሚገባው ፖለቲካሊ ድሪቨን ካልሆነ እኔስ ላልደገፍከኝ ሙጣ እኔስ ለደገፍከኝ ግባ ካልሆነ በስተቀረ ዩኒቨርሲቲ ውስጥ ሰው ይወጣና ይገባ መስራት አለበት እነዚህ 50ዎቹ የወጡት በብቃት አይደለም የሚል ጥያቄስ ለቀረበ እንደሰማው እንደነዚህ አይነት ሰዎች በፖለቲካ ሐሳቦቻቸው እንዳይገፉ ነው የተባለው እንጂ አንተ እንዳልከው ብቃት የሌለው ግብረገብነት የሌለው በመመራን ስም ምናምን ከሆነ እሱን ያያያችሁ ማስተካከል ያስፈልጋል በጥቅሉ የትምህርት ኳሊቲ ላይ አምረን ነው እየሰራን ያለነው በተለይ አጠቃላይ ስትራክቸሩን በሚመለከት 8ኛ 10ኛ 12ኛ ሚለውን ጨምሮ ማለት ነው ከእናንተ የምፈልገው